ተመልሰናል። በዚህ ጉዳይ ላይ ደግሞ ተጨማሪ ማብራሪያ እንዲሰጡ የጎንደር ዩኒቨርሲቲ የማስተር ካርድ ፋውንዴሽን ስኮላርስ ፕሮግራም ዳይሬክተር ዶክተር ሞላሊን በላይን እዚህ ስቱዲዮ ጋብዘናቸዋል። ዶክተር ለጊዜው እጅግ በጣም እናመሰግናለን። እኔም አመሰግናለሁ። እናመሰግናለን በድጋሚ በማልዳ እዚህ ስለተገኙ። ያው ከዜናው ላይ በእርግጥ በጥቂቱ ተመልክተናል። እስኪ በእርግጥ ምንድን ነው የሚለው ነገር አዲስ ይመስለኛል ለበርካታ ተመልካቾቻችን እና እንደው ከሱ ብንጀምር ኦኩፔሽናል ቴራፒ ምንድን ነው ከሚለውን ጀምር እስኪ። ያው እንግዲህ ኦኩፔሽናል ቴራፒ አዲስ ፕሮግራም ነው በኢትዮጵያ በአፍሪካ ሀገርም የተወሰነ ሀገሮች ነው ያሉት። የተለመደው በአውሮፓና በኖርዝ አሜሪካ የተለመደ ነው። በሁለተኛው ዓለም ጦርነት በኋላ የሰዎችን የለተለት እንቅስቃሴ እና ንቁና ትርጉም ያለው ተሳትፎ እንዲኖራቸው ከለተለት ለምሳሌ ጧት ተነስቶ ከመልበስ ከመታጠብ ጀምሮ ትልልቅ ስራዎችን መስራት ትምህርት ቤት መሄድ ስራዎችን ማከናወን የሚችሉበትን ደረጃ ማብቃት ነው። እና ብዙ ጊዜ የተለመደው አካል ጉዳት ያለባቸው ልዩ ፍላጎት ያላቸው ሰዎች ሙሉ ለሙሉ ተሳትፏቸውን ለማሳለጥ ብዙ ስራዎች ተግዳሮቶች አሉ። ማህበራዊ የሆኑ ጉዳዮች አሉ። ከመለካከት ጀምሮ ሰዎች እንዳይሳተፉ የሚያደርጓቸው የመሰረተ ልማት እንቅፋቶች አሉና እነዛን ነገር በመቅረፍ አስቻይ የሆኑ ደግሞ ተሳታፊነትን ሊያፋጥኑ የሚችሉ ነገሮችን በመስራት ያው የግለሰቦች ሴንተር ነው የሚሆነው። ባለሙያዎች አብረው ከሰዎች ጋር በመስራት ሰዎች ያላቸው ፍላጎት ምንድነው? ራያቸው ምንድነው? ምንድነው ማከናወት የሚፈልጉት? ያን አጠቃላይ ምርታማነትን ለማምጣት በአገርም ኢኮኖሚ የሚፈጥር ነገር ነው። እኛ ጋር የተለመደው ፊዚዮቴራፒ ሌሎች ነገሮች ናቸው። እና አጠቃላይ መልሶ ማቋቋም ምንለው ሪሃብሊቴሽን ሳይንስ ለማስፋፋት ኦኩፔሽናል ቴራፒ ለዛ ነው። ያን መሰረት አድርገን ነው እንግዲህ በኢትዮጵያም የመጀመሪያው ፕሮግራም ነው። አንደኛ ፕሮግራሙን መክፈት ባለሙያዎቹ ብዙ ይኖራሉ። ስለ ሙያው ደግሞ የታወቀ ሲመጣ ብዙ ስራዎችን መስራት የምንችልበት እንዲሁም ደግሞ የኦኩፔሽናል ቴራፒ ሴንተሮች ለምሳሌ ሰዎች አሁን አንድ አካል ጉዳት ያለበት ሰው አልችልም አሰራም አትችልም ተብሎ የተቀመጠ ግን በራሱም ደግሞ ፐርሰናል ፋክተሮች አሉና እነሱ ጋር አብሮ ከባለ ጉዳዩ ጋር በመስራት የበለጠ ያን ማምጣት የሚችል አዲስ ሙያ ነው በእኛ ሀገር። እኛም ያን ፕሮግራም ነው የተጀመረው ከካናዳ ካለው ከኩዊንስ ዩኒቨርሲቲ በማስተር ካርድ ፋውንዴሽን ለጋሽነት የተጀመረ ፕሮግራም ነው። መልካም ነው ዶክተር። በኢትዮጵያ ያለው የኦኩፔሽናል ቴራፒ ፍላጎት ምን ያህል ነው? በምን ያህልስ ደረጃ ነው ተደራሽነቱን ለማድረስ ያለንበት ደረጃው ላይ? የህክምናው ተደራሽነት ምን ይመስላል የሚለውን እናንሳ። ያው እንግዲህ እንዳልኩት ሙያው በደንብ ስለማይታወቅ ተደራሽነቱን ያን ያክል አይደለም። እኛ ምናልባት የኦኩፔሽናል ቴራፒ ብቻ አይደለም ጎንደር ዩኒቨርሲቲ ከማስተር ካርድ ፋውንዴሽን ጋር በመተባበር የ10 አመት ፕሮጀክት አለንና ያ ፕሮጀክት ኦኩፔሽናል ቴራፒ አንድ ኮምፖነንት ነው፣ አንድ ፕሮግራም ነው። የመጀመሪያው ነገር ለምሳሌ አካል ጉዳተኝነት እንዴት ነው ዲፋይን የሚደረገው ትርጓሜ የምንሰጠው? የሰዎቻችን ቁጥሩን የት ቦታ እንዳሉ በቂ መረጃ የለንም። እና መረጃ ከሌለ ደግሞ የፖሊሲና ትግበራው ደግሞ ያን ያክል ነው ሊሆን የሚችለው። እና አንደኛ የመጀመሪያው እሱ ነው፣ አሰስመንት ምናምን መስራት ነው። ግን ፍላጎቱ አለ። አሁን በተለያዩ ሰዎች በሰው ሰራሽ የሚሆን በተፈጥሮ አደጋዎች የተለያዩ ጉዳቶች ይደርሳሉ። ሰው ደግሞ በተለያየ ስነ ልቦና ውስንነት ወይም በስነ ልቦና ችግር ውስጥ ደግሞ የሚኖሩ የማህበረሰብ ክፍሎች አሉና እነሱን ተደራሽነት ለማድረግ ውጤታማነት ለማድረግ የሚሰራ ኦኩፔሽን ነውና ይሄኛው ብዙም የተለመደ አይደለም። ኢቭን ከፕሮፌሽናሎች ጀምሮ ያ ነው። አሁን ያደረግናቸው ያሉ ወርክሾፖች፣ የተለያዩ የምክክር መድረኮች ይሄን ነገር ለማስተዋወቅ ነው። የመጀመሪያ ተማሪዎችን ተቀብለናል። በእኛ ፕሮግራም ውስጥ ወደ 44 የሚሆኑ በፒኤችዲ ፕሮግራም እና 16 በኦኩፔሽናል ቴራፒ ማስተርስ ፕሮግራም ካናዳ ካለው ኩዊንስ ዩኒቨርሲቲ ጋር እያስተማርን ነው ያለን። አብዛኞቹ ተመልሰው ፕሮግራሙን ከፍተዋል። ግን ፕሮግራሙን መክፈት ብቻ በቂ አይደለም። የሁሉንም ማህበረሰብ የሁሉም ተቋማት ርብርብ ድጋፍ ያስፈልጋልና ግንዛቤው ያን ያክል ነው። ግን ጥናቶችም እንደሚያሳዩት የተጀመሩ ስራዎች የኮሚኒቲ ቤዝድ ሪሃብሊቴሽን ምንለው አለ፣ የመልሶ ማቋቋም ማህበረሰብ አቀፍ በዛ ላይ ባየነው መሰረት ፍላጎቱ በጣም ከፍ ያለ ነው። ግን ሙያውን ከማስተዋወቅ አንጻር በጣም ውስንነት ስላለ ያው አዲስ ስራዎች እየተጀመረ መሆኑን ለመግለጽ ነው። አጋጣሚው ደግሞ ይሄ ጥሩ ነው። የብዙሃን መገናኛ ድርጅት የባለሙያዎች ደግሞ ይሄን ነገር ሲያውቁት ወደ ማህበረሰቡ ማስተላለፍ በመንግስት ደረጃም እውቅና ተሰጥቶት እንደ ጤና ጥበቃ ድርጅት
ትምህርት ሚኒስተር ሌሎች ሴክተር መስሪያ ቤቶች ወቅና ከሰጡት ፍላጎቱ በጣም ሃይ ስለሆነ ሙያው በጣም አስፈላጊ ነው ይያስባል። ከዚህ ቀደም እንግዲህ በተደጋጋሚ የምንሰማው የቴራፒ አይነት በዚህ ከዚህኛው ጋር የሚቀራረብ ይመስለኛልና ፊዚዮቴራፒን ብዙ ጊዜ እንሰማለንና እንደው የዚህ ቴራፒ ከፊዚዮቴራፒ ጋር የሚያመሳስለው ነገር አለ ምንድነው እሱ ዋንኛነት ልዩነታቸው? ያው በርግጥ እኔ ያጠናሁት ሪሃብሊቴሽን ሳይንስ ነው የፕሮግራሙ ዳይሬክተር ስለሆንኩ ነው። ስፔሲፊክ ኦኩፔሽናል ቴራፒ ያጠኑ ሰዎች አሉ ቅድምም እንዳየነው መግለጫውን ሲሰጡ ግን ኦቨርላፕ ያደርጋል። ፊዚዮቴራፒ የተለየ ነው። የኦኩፔሽናል ቴራፒ ግን አጠቃላይ ያሉ እንቅስቃሴዎችን ተሳትፎን በበለጠ ነውና አንዳንድ የሙያው አዲስ ሲሆን ከሌሎች የሙያ ዘርፎች ጋር እንትን የማለት ነገር አለ። ከሌሎች የሙያ ዘርፎች ጋር ችግር ይፈጠራልና ሶሪ የሚፈጠሩ ነገሮች አሉ። ከዛ ውጭ ይሄ የተለዩ ሁለቱ የተለያዩ ሙያዎች ናቸው። በእርግጥ በእኛ ውስጥ በስኮላር ፕሮግራም ብዙ ኮምፖነንቶች አሉ። ኦኩፔሽናል ቴራፒ አንድ ነው። ሌሎች ፊዚዮቴራፒ የሳይካትሪ አጠቃላይ ደግሞ ሰፋፍት ስንል ደግሞ የሪሃብሊቴሽን ሳይንስ ሁሉንም ጠቅላላ አድርጎ የሚይዝ ፊልድ እንዳለ መልካም እንደው ዶክተር በጎንደር ዩኒቨርሲቲ 14 የሚጠጉ የኦኩፔሽናል ቴራፒ የሚሰጡ ሰዎችን ያበቃችሁ ተማሪዎችን ያበቃችሁ እንደሆነ ነው የገለጹልንና እንዲያው ትምርቱ ምን ያህል ያለውን ችግር ያስተካክላል ብለው ያስባሉ? አሁን ያለውስ በቂ ነው ወይ? እንዴት ሰፍቶ ይሰራ የሚለውን እስቲ እናውራበት። ያው እንግዲህ እሱን ለመግለጽ ወደ ኋላ ልመለስና የማስተር ካርድ ፋውንዴሽን ስኮላርስ ፕሮግራም ጎንደር ዩኒቨርሲቲ ያለ በ2016 በፈረንጆች ነው የተጀመረ የ10 አመት ፕሮግራም ነው። ወደ 24.5 ሚሊዮን ዶላር ፕሮጀክት ይዘን የጀመርነው ሁለት ክፍል አሉት። ክፍል አንድ ጎንደር ዩኒቨርሲቲ ሙሉ ለሙሉ የሚሰራው ወደ 450 በላይ የሚሆኑ አካል ጉዳተኛ ግን ራይ ያላቸው ብቃት ያላቸው የትምህርት እድል ያላገኙ አካል ጉዳተኛ ተማሪዎችን አምጥተን ስኮላርሺፕ ሰጥተን እናስተምራለን። ማስተማር ብቻ አይደለም ማብቃት ከበቁ በኋላ ደግሞ ከተመረቁ በኋላ በስራ እንግዲህ አካል ጉዳተኛ ያለባቸው ሰዎች የስራ እድሉ ያን ያክል ነው የሚሆነው። ግንዛቤውም ስለሌለ ጥረት ውስንነት ስላለና እነሱ ማብቃት ወደ ስራ ማሰማራት ነው። የተለያዩ ትምህርቶች ተደራሽ እንዲሆኑ አካታች እንዲሆኑ የሁሉንም ፍላጎት መሰረት ያደረጉ የመማር ማስተማር ሂደት እንዲኖር እየሰራነን ያለው ዩኒቨርሲቲው ሞዴል አድርጎ ያን እየሰራ ነው። ሁለተኛው ክፍል ግን ከኩዊንስ ዩኒቨርሲቲ ጋር በመተባበር አንደኛ ኦኩፔሽናል ቴራፒ አጠቃላይ ሪሃብሊቴሽን ሳይንስን ከማስፋፋት ተደራሽነት ከማስፋፋት አንጻር ምን ሰራቸው ስራዎች አሉ። ቀድምም እንዳልኩት 44 PhD 16 ኦኩፔሽናል ቴራፒ ብለናል። ፕሮግራሙ ደግሞ ሲጀመር ዝም ብሎ የተጀመረ አይደለም። የስራተ ትምህርቱ ሲቀረጽ ሁሉንም ባለድርሻ አካላት ያካተተ ዓለም አቀፍ ይዘት ቢኖረውም ግን አገር በቀል የሆኑ ትርፍቶችን አገር በቀል የሆኑ እውቀቶችን መሰረት ያደረገ ሞር ቲዮሪ ሳይሆን ፕራክቲካል based የሆነ ፕሮግራም ነው እየጀመርነውና አሁን 16 ተማሪዎችን እየተቀበልነው በመጀመሪያ ዲግሪ። ከዛ ደግሞ ተምረው የሚመጡ አሉ። የመማር ማስተማሩ ራሱ በኩዊንስ ዩኒቨርሲቲ ፕሮፌሰሮች እና በእኛ ባሉ ባለሙያዎች ነው ትምርቱ እየተሰጠ ያለው። ትምርቱ ደግሞ ሞር ሲሰጥ እነዚህ ተማሪዎች ማህበረሰብ ውስጥ ገብተው ነው አብረው እየሰሩ በተግባር ክላስ ውስጥ የሚማሩትን በተግባር ወጥተው እየሰሩ ይሄዳሉ። ይሄን ለማሳለጥ በአገር አቀፍ ደረጃ ምንሰራቸው ትልልቅ የሪሰርች ፕሮጀክቶች አሉ። አካታች ትምህርት ላይ አካታች የሆነ ማህበረሰብ መፍጠር ላይ አካታች የሆነ ፖሊሲና ተግባራ ከመስጠት ላይ የሚሰሩ ስራዎች አሉ። ኢቨን ስራዎቻችን ስኮላርሺፕ ዝንጥ ሪሰርቹ ኢትዮጵያ ብቻ አይደለም የሚወሰነው ደው አፍሪካ ጅቡቲ ሶማሊያና ኤርትራንም አካተን በእነዚህ በኢስት አፍሪካ አካባቢ ያሉት ብዙ ተግዳሮቶች ስላሉ እነሱን ነገር ደግሞ ያው ኢንዲጂነስ የሆኑትን ነገር አገር በቀል የሆኑትን ደግሞ ሀብቶችን በማውጣት የሚሰሩ ስራዎች እንዳሉ ነው። እንግዲህ ውጤቶቹ የነዛ የምርምር ውጤቶች በቅርቡ ይፋ ይሆናሉ ብዬ አስባለሁ። እነዛን ደግሞ በተለያዩ ኮንፈረንስ የምክክር መድረክ በማድረግ በተለያዩ ሁሉንም ሰዎች ያው አንድ ተቋም ይሰራ አይደለም አንድ ፕሮግራም እኛ ፕሮግራሙ በፕሮጀክቱ ነው ለኮሌጅ ኦፍ ሜዲሲን ሄልዝ ሳይንስ ነው የሰጠን። ግን ያን ነገር ፕሮግራሙ ዘላቂነት እንዲኖረው ውጤታማ እንዲሆን ሁሉንም ክትትል ስለሚፈልግ
عند دلدي هنا يتلايو بالمواجهين يتلايو مسرات even يا يمنجستاوي درجتوش بيشار أو المنجستاوي على هونو يقل بالهفتوشم بندي عن السرعة عندي قوينيا نبرت أتعلن كل من سرعة وسرعة نوعيان. ملكم دو دكتور مولالين يعند الدراسي عنده بمرمر كم تاوق الدراسيوش مكمل عنده نونا يتلايو يمرمر سرعة وشين يسرى لما هبرسا وشجر فاشيكو هون الدراسيوش مكمل يتكسلنا عنده بريلوش الدراسيوش مسألة مرتوش عندي مرمر وشيتلامر ونعتشوي كان عندس من عينت لم بموصل يتشال لم يلونستي. أترد يعني أنا عندي يعني ليش الدراسيوش ميت أيقونال إنيام ألتيميت ميدرجو وان نوالاما باند الدراسي وين باند تمرت كفلين دي وسنا ده لما نفلقو. ጥሩታ መከሮች ወደ ሌላው መስፋፋት አለባቸው አንዱ ካንዱ የሚማርበት ነገር ነው ያለውና በመርምር ብዙ ምርምሮች ይሰራሉ ባይዘ ወይ በሁሉም ዩኒቨርሲቲዎች ግን ማሳተም ላይ እነዛ ምርምሮች ወጥተው ደግሞ ወደ ማህበረሰብ ውስጥ መግባት አለባቸው እኛ ሁሌ የምንለው አሁን ምርምሮች በእንግሊዘኛ ይሰራሉ በአማርኛ ይሰበሰባሉ ዳታው በእንግሊዘኛ ይጻፋል ግን ወደ ተግባራ ሲኬድ ያን ያክል አይደለም ምርምሮች ደግሞ የፖሊሲ አውጭ ሰዎችን ኢንፎርም ከማድረግ አንፃር ምርጫዎችን ከመስጠት አንፃር ውስንነት አለ ያ ማለት ግን አይሰሩም ማለት አይደለም አሁን እነዚህ የሚሰሩትን ምርምሮች በጋራ የሁሉንም ያንድ ትምርት ክፍል ወይም የተወሰኑ ባለሙያዎች አይደለም የሚተውና እንደዛ አይነት ነገሮች አሉና በእኛ ዩኒቨርሲቲ አሁንኛም ያረግነ ያለው ምንድነው ለምሳሌ የሲቢአር ፕሮግራም ኮሚኒቲ ቤዝድ ሪሃብሊቴሽን ምንለው ጥሩ ፕሮግራም ነው የኛ ባለሙያዎች ተማሪዎች አከርጉነተኛ ልጆችን እናቶችን የማህበረሰብ ክፍሎችን ማንቂ የሚባሉ የማህበረሰብ ክፍሎችን የምነት አባቶችን በመያዝ ብዙ ስራዎች ይሰራል የግድ ሌላ ቦታ መጠበቅ አያስፈልግም ዘላቂነት የሚኖረውም እሱ ነው እና እንደዚህ አይነት በሚሰሩ ጊዜ ብዙ የሚሰሩ ስራዎች አሉ እነዚህ መልካም ስራዎች ወደ ሌሎች ዩኒቨርሲቲ እኛም በቻልነው አጋጣሚ ማስተላለፍ እነሱም ይማሩበት አብረን እንሰራበት መንገድ እድሎችን መፍጠር እነሱም ደግሞ እየጀመሩት አለና እኛ ጋር ምን እንሰራው በአገራቀፍ ደረጃ እውቅና ኖሮት ውጤቱ ደግሞ ጉልህ ሆኖ እንዲወጣ ይጠየቃል ግን ቀድም እንዳልኩት ይሄን ለመስራት ባንድ ፕሮጀክት ወይም ባንድ ዩኒቨርሲቲ ወይም ባንድ ተቋም የሚወሰን ነገር አይደለም የሁሉንም ረብረብ እንደሚጠይቅ ያሳያልና እንደው በዚህ አጋጣሚ ብዙ ምርምሮች ይሰራሉ ግን አውጥቶ ወደ ማህበረሰቡ ከማድረስ አንፃር ውስንነት አለ ከማሳተም የተለያዩ የይት መድረኮችን በማቅረብ ሐሳቦችን በመውሰድ ከምንም በላይ ደግሞ ባለጉዳይ ሰዎች ራሳቸው የሚሳተፉበት እና ለምሳሌ አሁን አካልጉዳተኛ ስንል አሁን ትርጉሙ ዲሴቢሊቲ ጋር ትክክል አይደለም ምን ያክል ሰዎች አሉ ስንል በ2011 በፈረንጆች የዛሬ 13 አመት የተሰራ ስታቲስቲክስ ነው የምንጠቀመው 17.6% የሚሆነ የኢትዮጵያ ህዝብ በተለያየ አካል ጉዳት ውስንነት አለበት ነው እኛ ምናየው በእይታ ግልጽ የሆኑት ነው ግን ማይታዩ ብዙ የአካል ጉዳት አይነቶች አሉ እንግዲህ ያን ሁሉ ቁጥር ስንይዝ ወደ 20 ሚሊዮን ነው የሚሆነው እንግዲህ በቅርቡ ደግሞ በሰው ሰራሽም በተፈጥሮ ባሉ አደጋዎች ደግሞ ምን ያክል ሰው በሰነን ቦና ጫና ውስጥ እንዳለ አካላዊ ጉዳት የደረሰበት ምን ያህል እንደሆነ አሁን እሱ አልመጣም በመርምር ተሰርቶ በትክክል የት ቦታ ነው ያሉ ምን ያክል አለን ምን አይነት ኢንተርቬንሽን ምን አይነት ትግበራ ያስፈልገናል የሚለው ብዙ መርምር ይጠይቃል ግን ደግሞ በየደረጃው ደግሞ ሰዎች በግላቸው በትንሽ በተቋም ይሰራሉና ያን ነገር ሰብሰብ አድርጎ በማምጣትና ቀድም እንዳልኩት የማዋቀር ሊያሰሩ የሚችሉ ፖሊሲ ያስፈልገናል የሁሉም አቴንሽን ያስፈልጋል ያለ ማምጣት ግን ቀድም እንዳልኩት ኤቪደንሱ መረጃው ማስረጃው በቂ ነው ማለት ያስፈልጋል ብየስ ለማስብ እዛ ላይ ውስንነት አለ ግን